በሰላም መጣችሁ። እንግዲህ ለቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ላይክ ኮሜንት እንድታደርጉኝ እላለሁ። እንግዲህ በዛሬ ያስኩላችሁ ዩቲዩብ አዲስ ሴቲንግ ከፍቶልናል። ይህን ሴቲንግ እንግዲህ እንዴት አድርገን ማየት ወይም ደግሞ ማስተካከል እንችላለን የሚለውን የምንመለከት ይሆናል ማለት ነው። እንግዲህ እዚህ ውስጥ የዩቲዩብ ቻናላችሁ አይከን ላይ በስተ ቀኝ በኩል ያለችውን አንድ ጊዜ ክሊክ ዩቲዩብ አይከናችሁ ላይ በማድረግ ወደ ዩቲዩብ ስቱዲዮ ትገባላችሁ። ዩቲዩብ ስቱዲዮ ከገባችሁ በኋላ የምታስተካክሉት ነው የሚሄደው። ዩቲዩብ ስቱዲዮ ላይ እንግዲህ አዲስ ሴቲንግ ከፍቶልናል። ይህንን የምናገኘው አናሊቲክ የሚለው ውስጥ ነው። አናሊሲስ ላይ የምናገኘው ይሆናል። እንግዲህ እንዴት እንደምናገኘው የምንመለከት ይሆናል። እንግዲህ እንደምትመለከቱት ይህም ሴቲንግ አናሊቲክ ውስጥ ከገባችሁ በኋላ ሰርች ሪሰርች የሚል ሴቲንግ ነው። ይህንን አንድ ጊዜ ስትከፍቱት ሪሰርች የምናደርግበት ሴቲንግ ተከፍቶልና እንግዲህ ይህ ሴቲንግ ዩቲዩብ ቻናላችንን ለማሳደግ የምንጠቀም ኤክስፕሎር ዋት ቪው አር ሰርችንግ ፎር ኦን ዩቲዩብ ነው የሚለን ማለት። ይህ ምንድን ነው? ይህ ሴቲንግ ዋናው ጥቅሙ እዚ ጋ ጎግል ላይ ወይም ደግሞ የእኛ የዩቲዩብ የሰራ ነው ቪዲዮ ቶሎ እንዲገኝና የመገኘት አቅሙስ ሀይ ነው ለው ነው ሚዲየም ነው የሚለውን ሰርች አድርገን ከሌሎች ዩቲዩቦች ጋር ኮምፒውት ወይም ደግሞ ተወዳድሮ ነው እና የሚመጣው። ለምሳሌ እዚህ እኔ ስለ ዩቲዩብ አንድ ቪዲዮ ብሰራ ጥቅሙን እዚህ ጋር ነው የማሳያቸው። እንግዲህ እዚህ ጋር ኢንተር ሰርች ተርም ኦር ቶፒክ ይለናል። እንግዲህ ቶፒክ ለማድረግ ወይም ደግሞ የዩቲዩብ ቻናላችንን እዚህ ጋር መጀመሪያ ርዕስ ከመስጠታችን በፊት እዚህ ጋር ዩቲዩብ የከፈተል ምንድን ነው የእኛ ቻናል ቶሎ ይህንን ዩቲዩብ የሰራ ነው ቪዲዮ በቀላሉ የሚገኝ ሰርቸብል ሊሆን የሚችል መሆን አለበት እና እዚህ ለምሳሌ እኔ አሁን ዩቲዩብ ልበልና ልጻፍ ዩቲዩብ ዩቲዩብ የመገኘት አቅሙ ዩቲዩብ ግሮ ለምሳሌ ዩቲዩብ ቻናላችን እንዴታ ዩቲዩብ ግሮ ልበልና ልጻፍ ግሮ ዩቲዩብ ግሮ ብዬ ኢንተር ባረግለት የመገኘት አቅሙ አሁን ይሄ ይህን ርዕስ ባረገው ዩቲዩብ ግሮ ሀው ቱ ዩቲዩብ ግሮ ማለት ልችል እችላለሁ። ለምሳሌ ሀው ቱ ዩቲዩብ ቻናል ሀው ቱ ግሮ ዩቲዩብ ቻናል አሁን ይሄ የመገኘት አቅሙ ምን ማለት ነው? ሀይ ነው ማለት ነው። ስለዚህ በደንብ ይገኛል ማለት ነው። ይሄ ሚዲየም የሆነው ለምሳሌ ሀው ቱ ግሮ ዩቲዩብ ቻናል ፋስት አሁን ይሄ ሚዲየም ነው። ስለዚህ ይህንን ርዕስ ባረገው ቶሎ ምን አይልም ቻናል የመገኘት አቅሙ ሚኒመም ነው ማለት ነው። አሁንም ወደ ታች እየወረን እዚህ ጋር ሶስት ገጾች አሉት። ለምሳሌ ሁለተኛው ገጽ ላይ ብናረገው ችኛዋን ወደፊት አንድ ብናደርግ ሁለተኛው አሁን ሚዲየም አሁን ለምሳሌ ሀው ቱ ግሮ ኢን ዩቲዩብ ይላል። ሌላ አሁን ለው ካለ እስቲ ሶስተኛ በጣም ለው ካለ እንግዲህ ለው የለም ሚዲየም ናቸው ሁሉም እነዚህ ርዕሶች ብናረጋቸው ለምሳሌ ይህኒ አሁን ሀው ቱ ግሮ ዩቲዩብ ያልኩት ነው ዩቲዩብ ግሮ ያልኩት እንግዲህ እዚህ ጋር ሰርች አድርጌ ዩቲዩብ ግሮ ብቻ ነው የጻፍኩት። ዩቲዩብ ግሮ ብለው ስንት ይመጣል ማለት ነው? ሚዲየም ነው ማለት ነው። ስለዚህ ምን ማለት አለብኝ ማለት ነው? ዩቲዩብ ሪኮመንድ የሚያደርገኝ ሪኮመንድ የሚያደርገኝን እንመለከተዋለን። ወደዚህ እንደገና መለስ መለስ ይችና አይከኗን ታረጉትና ሀይ የሚሆነው ምን ሀው ቱ ግሮ ዩቲዩብ ቻናል ብለው ሀይ ሊሆን ይልል። ሌሎችም ርዕሶችን ለምሳሌ ኦንላይን ገንዘብ የምሰሩ ልጆች ካላቸው ስለዚህ ርዕሳችሁን ርዕስ ከማድረጋቸው ዩቲዩብ ታይትል ከማድረጋቸው በፊት እዚህ ውስጥ መጣቸው ለምሳሌ ሜክ መኒ ለምሳሌ ሜክ መኒ ይህን ሰርች ላድርገው ሀይ ርዕስ ሊሆነኝ የሚችል ለምሳሌ ሀው ቱ ሜክ መኒ ኦንላይን አሁን ይሄ ብዙ የመገኘት አቅሙ በጣም ሀይ ነው ማለት ነው። ስለዚህ አሁን እዚህ ጋም ይህንን እስኪ እዚህ ጋር ደግሞ ጉግል ትሬንዱን የት የት ሀገር ሰርች ይደረጋል ለምሳሌ አሁን ይሄ ሀው ቱ ሜክ መኒ የሚለው ሀገሮችን ራሱ ያስመርጠናል ማለት ነው። ሀገሮችን ያስመርጠናል ማለት ነው። ይህ እንግዲህ በዓለም እንግዲህ ካርታውና ያለ ምሳሌ ጋና፣ ናይጄሪያ፣ ቦትስዋና፣ ሴሪያል፣ ናምቢያ እንግዲህ ብዙ በአለማችን ላይ እነዚህ ሀገሮች ውስጥ ምን ይላል ማለት ነው ሰርች ይደረጋል ማለት ነው። ሰርች ይደረጋል ማለት ነው። አሁን ወደዛው ልሰዳችሁና ትልቁ ይሄ ምንድን ነው በዚህ መልኩ ዩቲዩብ ቻናላችንን
እናሳድጋለን ማለት ነው። ሰርች ሊደረጉ የሚችሉ ይሄንን ካፈለግነው እዚች ጋር ሴቭ ማድረግ እንችላለን ለሌላ ጊዜ እንዲን ማለት ይሄንን አንድ ጊዜ ሰርች አድርገን ይሄንን ርዕስ ለመጠቀም ከፈለግን እዚህ ጋር ሴቭ የምትል ኦፕሽን አለ። ሴቭ ማድረግ እንችላለን፣ ሪሙቭ ማድረግ እንችላለን፣ ማጥፋትም እንችላለን። ይሄን በዚህ መልኩ እናየዋለን። እዚህ ጋር ግን ትልቁ ነገር ምን አለ፣ ሁሉንም እንዳያወጣላችሁ ከፈለጋችሁ ኦን ላይ መሆን አለበት። ለምሳሌ ኮንቴንት ጋፕስ ኦንሊ ካፒ ያለበትን ብቻ ነው ወይ ይልናል። አይ ሁሉንም ነው፣ ኦል መሆን አለበት። ሌላው አሁን ኢትዮጵያ ውስጥ ወይም ደግሞ ለተወሰኑ ሀገሮች ብቻ ነው ይሄ ሀገሮች ላይ ነው የሚሰራው። ማለት ዩቲዩብ የራሳቸው ስታፍ ያላቸው ሀገሮች ላይ ነው ይሄ የሚሰራው። አሁን ማን ላይ ነው? አውስትራሊያ ላይ ለምሳሌ፣ እነ ኢትዮጵያ ምናምን ላይ እነ ያህል የላቸውም። ለምሳሌ ጋና፣ ካናዳ፣ ኢንግላንድ፣ ኢንዲያ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስ፣ አውስትራሊያ፣ እነዚህ ሀገሮች ላይ ነው ለጊዜው የተከፈተው። እነዚህ ሀገሮች የራሳቸው ኦፊስ ስላላቸው ነው፣ ዩቲዩብ ኦፊስ ስላላቸው ነው። ሁለተኛው እንግዲህ እንደምንመለከተው ይሄን ተመልክተናል። ሌላው ዩር ቪው ሰርች ማለት የኛ ተመልካቾች ሰርች የሚያደርጉት ምን ምን ነው። ለምሳሌ እኔ ላይ የሚያደርጉት እንግዲህ ተመልከቱ፣ ኳንቲቲ ሰርቬይ ቱቶሪያል ላይ ያልኩት ነበር እና ይሄን ነው ሀይሊ አሁን እያደረጉት ያሉት እና እነዚህን የራሳችንን የእኛን ተመልካች አይተን እዚህ ጋር የሚያመለክተን ይሄ እኛን የሚያመለክተው ምንድን ነው? ይህ አሁን ሴቭ አረኩት ማለት ነው። ሴቭ እያረኩት ነው። እዚህ ጋር በገባ ሴቭ እየተደረገ ነው ማለት ነው። ሴቭ አረኩት ለሌላ ጊዜ። አንሴቭ ደግሞ እዚህ ጋር አንሴቭ ማለት ትችላላችሁ። ሴቭ እና አንሴቭ ብላችሁ ይህን እናንተ የሰራችሁ አሁን እዚህ ሴቭ ውስጥ ብገቡ፣ ሴቭ ላድርገውና ላሳያችሁ። ሴቭ ብለው እዚህ ውስጥ ይገባል ማለት ነው። ይኸው እንደምትመለከቱት ሴቭ አረኩት ማለት ነው። አንሴቭ ብለው ደግሞ ምን ይላል? ከሴቭ ይወጣል ማለት ነው። እና እዚህ ሴቭ አድርጋችሁ መጠቀም ትችላላችሁ። እነዚህ ሶስት ኦፕሽኖች ያሉት ነው። እና ዩቲዩብ ሌሎች ላይ ነበር፣ ለምሳሌ ታይትላችንን በጎግል ሰርች ቶሎ ይገኛል አይገኝም ወይ እኛ አንደኛ ማንሆንበት የምንለውን እዚህ ላይ ነው እንግዲህ ትልቁ ሚና የምንጫወተው ማለት ነው። ሀይ ሰርቸብል ሊሆን ይገባዋል የኛ ታይትል፣ እኛ የምንሰጣቸው ኬወርዶች ምን መሆን አለባቸው ማለት ነው። ዩቲዩብ ላይ የመገኘት አቅማቸው ሀይ መሆን ይኖርበታል ማለት ነው። ስለዚህ ዩቲዩብ ይህንን አቆ ምን አድርጎልናል ማለት ነው፣ ይችን አዲስ ሴቲንግ ለሁሉም ዩቲዩበሮች ከፍቷል። እንግዲህ ኦን ያልሆነ ዩቲዩብ ሊኖር ይችላል፣ በአጋጣሚ ሊኖር ይችላል። ነገር ግን ሁሉም ዩቲዩበሮች ላይ ማለት ሞኔታይዝ ያልሆነም የሆነም ይሄ ሴቲንግ ተከፍቷል። ይህን ሴቲንግ እንግዲህ ልትጠቀሙበት ይገባል ላለው እንግዲህ ከተመቻችሁ ላይክ እና ኮሜንት እንድታደረጉኝ ወይም ደግሞ የሰብስክራይብ እንድታደረጉኝ ላለውኝ ስለመጣችሁ አመሰግናለሁ። በሌላ ቪዲዮ እስከምን